Hello, hello, my people. We are back. Zarem bar this video. Thamel shi chalon kwan kwan. Leh hulet shasham mista dis hamet besalam betina befikir bedesta adar resarchu. Bemar general le nengiri. We are back. Zarem bar this video. Thamel shalon gi. Wal samon tol tol video le mer kak mokkari ne pergnal chal kun trash. So zarem beri la defen. Reaction music video metenal. Karami zafen la bena swalen. Ndis ne berba al. በዓሉ እንዴት አለፈ? ኢቭ እንዴት አለፈ? ነጋ በጣም በጣም አሪፍ ነው የታለፈው። እናንተ ጋርስ እንዴት ነበር? ብዙ ወሬ አላብዛ፣ ወደ ቪዲዮ ንግባ። ሳይለስ ኮን ጀምሮ ግን የማን ዘፈን ነው ሊባል? ዘፈኑ የግዛቸው ተሾመ ገሩ መጃን የሚል ዘፈን ነው። ከተለቀቀ ዛሬ ማን ነው ዛሬ ሰኛ ከተለቀቀ 3 ቀን ኦር ደሞ 4 ቀን ነው ሳል ግን ዛሬ ነው ሪአክሽን ሳላለ በጣም ነው የሚያሳዝነው። ሲን ጀምር ዘፈኑ ለወሎ ዘፈን ነው። እዚህ ጋር የሆነ ፓርት ላይ ይሄኛው ደሴን ያሳየናል። ከዛ ከባስ ሲወርድ ነው አንድ ነገር እስቲ እንቀጥል። ግን ከመጀመሪያችን በፊት ግጥምና ዜማ ምናምን ነገር እኔ ማን የሰራው ግጥም አብዲ ነው፣ ዜማም አብዲ እና የህዝብ ነው። ከዛ ደግሞ ቅንብር ኪዶ አድማሱ፣ ይሄም ደስ የሚል ቅንብር አቀናባሪ ነው። መሰንቆ ላይ ደግሶ አበባለ፣ ሚክሲንግ እና ማስተሪንግ ሰለሞን ኃይለማርያም አለ። ፕሮዳክሽን ማናጀሩ ተክለ አባተ ነው የሚለው። እንግዲህ ይህም ደስ የሚል ይመስላል። ዳይሬክተሩ አማኑኤል ወንድሰና ዘመን ሸቱ ናቸው። አይብድ ነው ያው ካሜራ ታደሰ ነው። እስቲ እንቀጥለው ካቆምንበት። ይፈስልሽ ጀመር ለብ እንደ ወርከና አለ
ኮቹ መጀ ተሁዋ ደጓ ረቦሻል በላ ኮሻ የተፋም ከትባን አይ የቆሳና ቀበ ወቱ እንደዋ ያንገ የሽ ለመኔ ኮን ክብር ከሚለው ያ የሽ ለመኔ ኮን ክብር ከሚለው ክብር ከሚለው ስፖርት ደስ ይላል። እዚህ ጋር ጨፋሪዎች ምናምን ነገር የሚጨፍሩበት ፓርት ከኋላ ባክግራውንዱ ጋር ደሉ ምናምን ነገር የሚያምር አድርጎታል። ከዛ ዚች ጋር ደግሞ ያለችው አሳት በቃ የሌለ ሌላ እንትን ሰጥቶታል ማለት ነው። የሆነ ኮስቹም ምናምን ነገር አሟልቶ መስራት እንዳለ እዛ አካባቢ ያለው ባህሉ ምናምን ነገር የሚገልጽ ኮስቹም አለ። ከዛ ሎኬሽኖች ደግሞ የሚያማምሩ ናቸው። ብዙ ጊዜ አይተናቸውም ማናቃቸው ሎኬሽኖች ናቸው። የሚያማምር ነው። ቤት ውስጥም የተሰራው ሲን በጣም ነው የሚያምረው። ይሄኛው ሲ ያለ ሲን ራሱ ከኋላ ያለው ምናምን ነገር እዚህ ጋር ጭስ መኖሩ፣ ጭስ ባይኖር ኖሮ ዝም ብሎ ቤት ነው ኖርማል ነገር ነው። ግን ጭስ መኖሩ ምናምን ነገር እብድ ነው ማለት ነው። ጭስ መኖሩ ምናምን ነገር ሌላ ታሪክ ስለሆነ ነው። ደመና እዚህ ያለችው ደመና ምናምን ነገር ሲንቀፈቀፍ ያለባት ደስ ይለኛል። ይህን ይመስላል ማለት ነው። እንግዲህ የግዛቸው ተሾመ ገሩ መጀን የሚለው ሚውዚክ ቪዲዮ ይህን ይመስላል። በጣም ነው የሚያምረው። ክሊፑ በጣም ነው ሰርቱ ለታነት ደስ የሚለው ጭፈራ የሚያስጨፍር ዘፈን ነው። እንደ እንት እንደምንለው ከሆነ በጣም ተመችቶኛል። ከባህሉንም የጠበቀ ሳይለቅ ከባህሉ ሳይለቅ ሁሉን ነገር አማክሎ ግጥሙ ምናምን ነገር ደስ የሚለው እነሱ ሙሉ አማልቶ በምንም በኩል ጉድለት ሳይኖረው የተሰራ ምርጥ ነው። ክሊፑ ምናምን ነገር በጣም ነው የተመቸኝነት። እና ደስ የሚል አዳዲስ ያላየናቸው እንትኖች ዳይሬክቲንግ አይዲያዎች ነው ያየነው። በጣም ነው ደስ የሚለው። እንግዲህ ተክለ አባተ እና ማናንዱ እሸቴ ምናምን ነገር ነው። ብቻ ምርጥ አድርጎ ነው የተሰራው። ዛሬው ቪዲዮ ይህን ይመስላል። ተዝናንታችሁበታል ብዬ አስባለሁኝ። እኔ በእኔ በኩል ተዝናንቼበታለሁ። በጣም ምርጥ እንትን የሰራሁት ምርጥ ዘፈን የሰሩት ተመችቶኛል። እናንተ ደግሞ ተዝናንታችሁበታል ብዬ አስባለሁኝ። ለምን በበዓል ዘፈን አንዘጋው? ደግሞ ኢንትሮችንን እንዴት አያችሁት? ደስ ይላል ወይስ ይደብራል? ከአስር ስትሪት አድርጉት ነገር ይቀይረዋለሁ። እስከ መስቀል ድረስ የበዓል ቫይብ ስለሆነ ያለው እሱን ነው የምንጠቀመው።
ስለዚህ አሁን በበዓል ቪዲዮ እንዝጋው። የዛሬው ቪዲዮ ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ፒስ።